ሰላም ጤና ይስጥልን ክቡራን ተመልካቾቻችን። እንደሚታወቀው በሀገራችን ከሀገራችን ውስጥ ውጭም የሚኖሩ ኢትዮጵያውያን ትውልድ ኢትዮጵያውያን ወደ ሀገራቸው እየመጡ በተለያዩ ዘርፎች በእውቀታቸው በገንዘባቸው ማድረግ ሁሉ በሚችሉት ሁሉ ከሚኖሩበት የተለያዩ የዓለም ክፍል ወደ ሀገር ቤት እየመጡ የተለያዩ በጎ ተግባራትን ሲያደርጉ እናስተውላለን። ከነዛ መካከልም ለዛሬ በተለያዩ የዓለም ክፍል የሚኖሩ ኢትዮጵያውያን እንዲሁ ያሉትን በዛ ያሉትን ሁሉ እያስተባበሩና እየተወከሉ ወደ ሀገር ቤት እየመጡ ሀገራቸውን በተለያየ መልኩ ከሚደግፉ በርካታ ሰዎች መካከል ዛሬ ከተወሰኑት ጋር ቆይታ ላደርግ እንግዶችን እዚህ ጋብዣለሁኝ። የዲያስፖራ የሰላም ጓድ አባላት ናቸው። ጥሪን አክብራችሁ ከኔ ጋር ቆይታ ለማድረግ ስለፈለጋችሁ በመጀመሪያ አመሰግናለሁኝ። ክቡራን ተመልካቾቻችን፣ እዚህ የምትመለከቷቸው እንግዶቻችን እንግዲህ ከሚሰሩት የበጎ ተግባር ስራ ባሻገር ለሀገራችን ኢትዮጵያ አዲሶች አይደሉም። እጅግ በርካታ ስኬቶችን እጅግ በርካታ ስራዎችን የሰሩ ታላላቅ ሰዎች ናቸው። ወይዘሮ ፍርዱስ እሳቸው እንግዲህ በአሜሪካን ሀገር ሴቶች ጋር በተለይ ከሴቶች ጥቃት ጋር በተያያዘ ድርጅት አቋቁመው እየሰሩ የሚገኙ ከ30 ዓመት በላይ በፋይናንስ ዘርፍ ላይ እንደዚሁ አገልግሎት የሰጡ በተለያዩ ሀገርን በሚጠቅሙ ወገንን በሚረዱ ጉዳዮች ላይ ለሀገሬ አለሁ የሚሉ የኢትዮጵያ ልጅ ናቸው። ሌላው እንግዲህ ብዙዎቻችን የምናውቃቸው የምናከብራቸው ፕሮፌሰር ብሩክ ኃይሉ በሻ ናቸው። እሳቸው እንግዲህ የማይታወቁበት ምንም ነገር የለም። በፖለቲካል ሳይንሱ፣ በዲፕሎማሲው፣ በጋዜጠኝነቱ፣ በተለያዩ ዘርፎች ብዙ አበርክቶ ያደረጉ ታላቅ ሰው ናቸው። ከአዲስ አበባ ዩኒቨርሲቲ ጀምሮ በአሜሪካም በተለያዩ ዩኒቨርሲቲዎች ውስጥ ያስተማሩ በማስተማርም ላይ የሚገኙ ታላቅ ሰው ናቸው። ከዚህ ባለፈ ሀገራችን ኢትዮጵያን የሚመለከቱ የተለያዩ ርዕሰ ጉዳዮችን በማንሳት በተለይ ከታላቁ የኢትዮጵያ ህዳሴ ግድብ ጋር በተገናኘ በመላው ዓለም ከግብጽ፣ ሱዳንና እንዲሁም በሌላው ዓለም የሚነሱ የተዛቡ አመለካከቶችን በመሞገት ለሀገራቸው ክብር የቆሙ ታላቅ ሰው ናቸው። ከዚህ ባለፈ ኢትዮጵያን በዲፕሎማትነትም ቀደም ብለው አገልግለዋል። በዩኔስኮ ውስጥ የኢትዮጵያ ተጠሪ ሆነውም እንደዚሁ ሰርተዋል። የተለያዩ ቅርሶች በተለይ የአክሱም ሀውልት ወደ ሀገር ቤት ሲመጣም ትልቅ አስተዋጽኦ ካበረከቱ ኢትዮጵያውያን መካከል ናቸው ፕሮፌሰር ብሩክ ኃይሉ በሻ። ከዚያ ባለፈ እንግዲህ የምንወደው የምናከብረው አትሌት በላይነህ ድንሳሞም ዛሬ ከኛ ጋር ቆይታ የሚያደርግ ነው የሚሆነው። በላይነህ ድንሳሞ ሲነሳ የ1988ቱ የሮተርዳም ማራቶን አብሮት የሚነሳ ነው። ይህ ማራቶን እንግዲህ ለ10 ዓመት የቆየ ክብረ ወሰን የያዘበት ነው። መለስ እያልን በዛ የነበረውን ትዝታውን የምንጫወት ነው የሚሆነው። ከዛ ባለፈ ግን የሰላም ጓድ የዲያስፖራ የሰላም ጓድ አባላት ወደ ሀገራችሁ መጥታችሁ በርካታ ነገሮችን እየሰራችሁ እንደሆነ ይታወቃልና እስኪ ዲያስፖራ የሰላም ጓድ ማን ነው? እንዴት ተቋቋመ? ምንድን ነው እየሰራ ያለ የሚለውን ፕሮፌሰር ከርሶን ጀምር። በቅድሚያ ስለጋብዛችሁን በራሴምና በዚህ ባለነው በሌሎችም አባላት ስም ማመስገን ወዳለሁ። ይሄ ግሩፕ ወይም ቲም ወይም ቡድን የተቋቋመው 8 ወር በላይ ሆኗል። የተቋቋመውም ኢትዮጵያን ሀገራችንን የሚወዱ ዲያስፖራ ያሉ ኢትዮጵያኖች በተለያዩ ስቴት የምንኖርነን ያሰባሰበን ጉዳይ ለሀገር ፍቅር፣ እንደገና ወገኖቻችን የተጎዱትን ለመርዳት በሚል ማቴሪያል በማሰባሰብ ሀሳብ በመለዋወጥ ምን እንስራ ለሀገራችን በሚል ተቆርቁረን የተነሳንን። ከዛም ባሻገር ደግሞ ሰላምን በተመለከተ ትኩረት የምንሰጥ ነው። ኢትዮጵያ እንደ ታዳጊ ሀገር ናት። በተለያየ ጊዜ ችግር ይገጥማታል። ያንን ችግር ለማለፍ ተግቶ መስራት ያስፈልጋል በሚል የተነሳ ነው። ስለዚህ እኛ ይሄን ብለን ነው አሜሪካ ውስጥ ያለውን ደግሞ ዲያስፖራ ለሀገሩ ትኩረት ሰጥቶ እንዲያስብ፣ ጥሩ ሀገር ላይ ነው ያለው፣ ተበትኖ ነው ያለው፣ በችግር ነው ወደ አሜሪካ የመጣው፣ ወይ በስደት ወይ ለትምህርት ብሎ መጥቶ ቀርቶ፣ ወይ በትዳር ነው፣ ወይ በንግድ መጥቶ ቀርቶ ነው። አብዛኛው በስደት ነው የመጣው። ጥሮ ግሮ ራሱን ችግሩን እና ቤተሰቡን በደንብ ቴኬር አድርጎ ከዛ ደግሞ ወገኑን ለመርዳት ይፈልጋል። እኛም በዛ መንፈስ ህዝባችን እንዳይረሳ
በተለይ በቅርብ ጊዜያት እዚህ ምዛም ሰዓት ይነዳልና ያን በተመለከተ ምን ማድረግ እንችላለን በሚል ተቋቋመ የተነሳን ቡድን ነው። መልካም። ከተቋቋመ እንግዲህ ወደ 8 ወር ያክል እንዳስቆጠረ ነው የተረዳ ነውና የዲያስፖራ የሰላም ጓድ እስካሁን በዚህ በ8 ወር ውስጥ ኢትዮጵያ ውስጥ ምን አይነት ስራዎችን አከናወነ? እንግዲህ ከመጣን እኛው ወደ ሁለተኛ ሳምንታችን ነው እና በሁለት ግሩፕ ተከፍለን አንደኛው ወደ አጣዬና ከሚሲ አካባቢ ነው ሄደው ሌሎቻችን ደግሞ አራት ምን ሆን ወደ ደቡብ ወደ ኮንሶ አካባቢ ሄደናል እና እዛ ባለንበት ጊዜ በአሜሪካን ሀገር ሴት ለሴት በሚል ካምፔን ጀምረን በአማዞን የሴቶችን የመጸዳጃ ነገሮች በጎ ፈቃደኞች ኮንትሪቢዩት እንዲያደርጉና ኦርደር አድርገው እሱን አንድ ቦታ ዴሊቨር ተደርጎ እሱንም ይዘን መተን የተፈናቀሉትን ሴት ወገኖቻችንን የምንረዳበትን መንገድንም ይዘን መተናል። እንደገና ደግሞ ጎፈንድሚ አቋቁመን በዛ የተሰበሰበውን ደግሞ ብርድ ልብሶችና ለብርድ የሚሆኑ ነገሮችን ገዝተን እሱንም እያከፋፈልን ነው። ይህንን ስል ሁላችንም በቮለንቲር በበጎ ፈቃደኝነት ነው የምንሰራ። አትሌት በላይነህ ድንሳሞ እንደዚሁ የዲያስፖራ የሰላም ጓድ አባል ነው። በዚሁ በበጎ አድራጎት ስራ አብሮ እየተሳተፈ የሚገኝ ነው። ከዚህ ባለፈ እስኪ እንደውሱን ጨዋታችንም ለዛ የሰጠ ነው እንድንል እንግዲህ በአትሌቲክሱ ዘርፍ በሀገራችን ትልቅ አስተዋጽኦ ካበረከቱና በስኬት ስማቸው ከሚነሳ አትሌቶች መካከል አንዱ ነው በላይነህ ድንሳሞ። ለ10 ዓመት የቆየ የማራቶን ሪከርድን በእጁ ይዞ ነበርና በ1988 ፖላንድ ሮተርዳም በተካሄደ ማራቶን ላይ ነውና እስኪ ያን ጊዜ እናስታውሰው እንደው ተመልካቾችም በዛን ዘመን ያልነበሩ በታሪክ የሚያውቁት ዛሬ ካንታ እንደበት መስማት ስላለባቸው ጊዜው እንዴት ነበር የነበረው ስሜት አጠቃላይ እስኪ አጠራ አርጋች አስታውሰን ጊዜውን። አመሰግናለሁ። በእውነት ዛሬ ስለ ራሴ የምናገርበት ራሴ ሰራሁት እዚህና የምናገርበት ጊዜ ባይሆንም ብዙዎች እኔ ሪከርድ ሲሰበር አንተም ጨምሮ የዛን አካባቢ የተወለድክ ወይም አልተወለድክ ማለት ነው። ስለዚህ ለማስታወስ ያህል ለህዝባችን መናገር ፈልጋለሁ። እኔ ማራቶን ሯጭ የብሔራዊ አትሌት ነኝ። እንግዲያውስ ካደረግኩት ውድድሮች በሄድኩበት ብዙ ቦታ በማሸነፍ ውድድር እንደሚያጠናቀቅ ብዙ ጊዜ በህይወቴ ታሪክ ይታወቃል። ካሸነፍኩት ውድድሮች ሁሉ ይሄንን የዓለም ክብረ ወሰን ለመስበር እንዴት ሊበቃ እንደቻልኩ በጣም ታሪካዊ ነበር። ምክንያቱም እኔ ብሔራዊ ቡድን ውስጥ ከታቀፍኩ በኋላ የመጀመሪያው ውድድርን 1978 ዓመተ ምህረት በኢትዮጵያ አቆጣጠር ቶኪዮ ማራቶን ነበር ተወዳደርኩምና ቶኪዮ ማራቶን መጀመሪያ ጊዜ ሀገሬን ወክዬ ሲወዳደር ሁለተኛ ወጥቼ የኢትዮጵያ አዲስ ሰዓት ነበር 2:08 እና ከዛ ሌላም ውድድሮች የርኩበት ቦታ ሁሉ ጊዜ ማሸነፍ ጀመረ እና ይሄን ሲያሸንፍ የኢትዮጵያ አትሌቲክስ ፌዴሬሽን ፋይሉ የአትሌቶች ታሪክ እና ከጀግናው ሻምበል አበበ ቢቂላ ጀምሮ የነበረውን ማሞ ወልዴ ምሩጽ ይፍጠር ነበር የቀደሙት የነበሩና በሚያይበት ጊዜ የዓለም ክብረ ወሰን ከሰበሩት ፋይል ውስጥ ያለው ጀግና አትሌታችን ሻምበል አበበ ቢቂላ ብቻ ነው። የሱም ሪከርድ ከተወሰደ 23 ዓመት ሞልቶታል። ሌላ አትሌት በሪከርድ ማህተም ያለ አንድ አትሌት አልነበረም። በዚህ የተነሳ ከአሰልጣኝ አቶ ንጉሴ ሮባ ጋር እግዚአብሔር ነፍሳቸው ማሩና በህይወት የለውም እና ለምንድን ነው ጋሽ ንጉሴ አትሌቶች አበበ ቢቂላ በስተቀር የኛ አትሌቶች ሪከርድ ያለው አትሌት የለም? ስለዚህ የጀግና አትሌታችን ሪከርድ ከተወሰደ ብዙ ዓመት ሆኖታል ብዬ ጠየቁ። ብቻችን ቁጭ ብለን ስናወራ በላይኔ እንደክባን እንደፋለን ግን አልሆነልኝ አልቀናልኝ ማለት ያቺን የውስጥ ያስቀመጥኩት የመንፈሳዊ ቅናት ውስጥ ስለነበረ እና በዚህ መካከል ይያለ ዝግጅት ይያደረኩ ይያለ ብዙ ቦታ በማሸነፈ በአገሪቱ በኢትዮጵያ ደረጃ የመኮንነት ብዙ ቦታ በማሸነፈ ፖሊስ ራፍት ዋና አዛዥ ሜጀር ጀነራል ወርቁ ዘውደ ነበሩና ይሄ ልጆች የለፉ መንግስት ካሳቸው መክፈል አለበት የሚል ብዙ ጊዜ ያበረታቱ ነበር። እኔ እናንተ የደከማችሁትን እኔ እናንተን ዋጋችሁ መንግስት ጠይቃ አስከፍላለሁ እናንተ ብቻ ሀገራችሁን ኢትዮጵያ ባንዲራ ከፍ አድርጋችሁ ማለወለባላችሁ ስለምንም አታስቡ አትጨነቁ እኔ ፌደራል ፖሊስ ነኝና
ስለዚህ ከዛ እሺ አልኩኝ። ደስ አለ ሞራል የተገነባ በሱ ምክንያት ዝግጅት ማድረግ ጀመርኩ። ዝግጅት እያደረግኩ ይሄ መተላቅነት መኮንነት ማዕረግ ተሰጠኝ። ከጨርቅ ማዕረግ ሸለቃ ባሻ ነበርኩና መተላቅነት መኮንነት መንግስት ጠይቆ መንግስት ተፈቀደ እና መተላቅነት ማዕረግ ተሰጠ እና አንድ ቀን እና አንድ ጋደኛ እና ያ መተላቅነት ማዕረግ ምክንያት በማድረግ የመኮንኖች ክብል ክለብ አስፖ መንገድ የነበረው ላይ ለኛ ክብር ኮክቴል ተዘጋጀ። በዛ ኮክቴል ላይ ጋዜጠኞች አለ፣ ሚኒስትሮች አለ፣ ጀነራሎች አለ እና ስፖርት ቤተሰቦች አለ። ይሄ ኮክቴሉ እየበላና እየጠጣን ሳናስቦ አዛዣችን እስ በላይኔ እስካሁን ያደረጋችሁ የደከማችሁበትን መንግስት ከጨርቅ ማዕረግ መኮንነት ማዕረግ ሰጠ። ከዚህ በኋላ ምን ለማድረግ ነው የምታስበው? ለታዳሚዎች ተነስተህ ተናገራለህ። እና እኔ ገጠር ልጅ ነኝ፣ እየተንቀጠቀጥኩ ይሄን ሁሉ አዛዦች፣ ይሄ ባለስልጣኖች፣ ጋዜጠኞች ቤተሰብ ውስጥ ቆሜ ለመናገርም አልቻልኩም። እኔ እንደውም የተሰጠኝ ማዕረግ በጣም ከብዶኛል፣ እያሰብኩ ከስቻለሁ አልኩት። ቤቱ በሙሉ በሳቅ ነበር ነበር። እና ከዛ ቀጥዬ እኔ አሁን ውጭ ሀገር ሲሄድ እንደ ድሮ የማሸነፍ ብቻ ሳይሆን ከጀግና አትሌታችን ሻምበል አበበ ላይ የተወሰደውን ክብረ ወሰን ሰርሬ ነው በጥቁሮች አስመዝግቤ ነው እመጣለሁ ብዬ ተናገርኩት በሞራል። ከዛ በኋላ ቤቱ ቀውጥ ሆነ፣ ሁሉ ተነስተው ያጨበጭባ ያለ ማቆም አዛዥ መጥቶ አቅፎ በቃ እኔ ጀግና ብሎ ከዛ እኔ ተናገረ ሁሉ ደስ ጋዜጠኞች ይጽፋሉ፣ ሌላው ያጨበጭባሉ። እና ከዛ ቁጭ በማዕረግ የተቀመጠልኝ ቦታ ነበር ሁለት አትሌቶች የተሾሙ ነው። እና ከዛ ንግግር ጨርሼ እኔም ደስ ብሎኝ እዚህ ሞራል ሰጥቶኝ ወደዛ ቁጭ ለማለት ሲሄድ ጋደኛ ቁጭ ብለዋልና አስደነገጠኝ። ምን ብሎ ነው? የዛን ጊዜ እኔ ገጠር ልጅ ነው፣ አዲስ አበባ አልቆየውም፣ ገና ሁለተኛ ዓመት ነው አዲስ አበባ ከተማ ውስጥ። እና በምን ብትተማመን ነው ጋዜጠኞች ፊት፣ መንግስት ባለስልጣን አዛዦች ፊት ሪኬድ ይሰብራለሁ ብለህ የምትናገር? ጉድህ ነው። እኔ አላውቁልህም፣ ነገ ካላመጣኝ ጉድህ ነው። ወታደር ደግሞ ያለው የማይፈጽም ወታደር ወታደር አይደለም። እውነት ነው፣ ትክክል ነው። እኔ ወታደርና ሙሉ አመት ሰልጥኜ ነው ለአገዳዲ ወጣሁትና ትክክል ነው፣ ያለው የማይፈጽም ወታደር ወታደር አይደለም። ስለዚህ ከዛ በኋላ አዘም ታሪኩ በጣም የሚያስደንቅ ነው። አንተነ ተለወጠ ማሰብ ጀመርኩና ደስታይ ከኔ ራቀ። ወለበት ጭንቀቶን ይተተለዋውጡ ያሰበት ባለቤት ነፍሰ ጡርናትና አለመውለድ ይመጀመራል ልጃችን ማለት ነው ክብሮሰን የተባለችው። እና እንዴት ነው ዛሬ ኮክቴል አለች። እሷ በጣም ስለደከመች እዛ ብዙ ሰዓት መቀመጥ አትችልም ተብሎ ነው ቤተ ቀራችው። እና ዛሬ ጉዶኛ ያለው በቃ እና አላቅም ጉዶኛ ይሻል ምን ደረሰ ያለ ምንም አልደረሰኝም። ሪከርድ በልሰብራለሁ ብዬ ተናገርኩ። ብዙ በጣም ደስ ብሎታል መንግስትም ሁሉ። ግን ጋደኛ አስደነገጠ። እውነት እሱ እንዳለ የተናገርኩት ካልፈጸምኩ ጋዜጠኛው ጽፋል፣ ዜና ይተላለፋል። እና ከዛ በኋላ ደግሞ አዛዦች አለ፣ ወታደር ነኝ፣ ይሄ ካላደረግ ጉዳይ ነው እንዴት እንደሚያደርግ አላቅም አከሻልኳል። ከዛ ግድ የለም የምናመልከው አምላክ እግዚአብሔር ይረዳሃል፣ በደንብ ትዘጋጃለህ፣ ሁሉ ጊዜ እኔ ስለሚያምን ስለምታስብ እናቴ ወደ እኔ ጋ ጥራና አንተ ስለምትወድ እሺ ትላለች፣ አንተ ወደ ሆቴል ግባል። ሆቴል ገባው ዝግጅት አድረግኩ ነው ለማሳጠር። ታሪኩ በጣም ሰፊ ስለሆነ መጽሐፉም አንድ አራት ወር በኋላ ምናምን ይወጣል ወይ ተታሪክ። ከዛ ሄድኩ ውድድር ቦታ። እኔም ብዙዎቹ አልጠበቁኝም እኔ ምክንያቱም ሌላ ሰው ሪከርድ ሰብራለሁ ብለው ይፎክረው ወደ $50,000 እንዲሰጠው የተዋዋወለ ሌላ አትሌት ነበረ። መጀመሪያ ቁጥሩ የሚሰጠው ለእኔ ነበረ። እዛ ቦታ ላይ ያለፈው ዓመት ያሸነፍኩት እኔ ነኝ። ሪከርድ ሰብራል ብሎ ስላመኑት አንድ ቁጥሩ ለሱ ሰጡ፣ ለእኔ ደግሞ ሁለት ሰጡ። የጅቡቲ አዎ። ፕሬስ ኮንፈረንስ ጋዜጠኞች ጥያቄ ሲጠየቅ መጀመሪያ እሱ ነው የተጠየቀው። ስለተዋዋለ እኔ ነበረ መጠየቅ ያለ ያለፈው ዓመት አሸናፊ ነው የነበርኩ ቦታ ላይ። እና ያም ቅር ብሎኛል። ጋሲ ጠይቂ እሱ ሪከርድ ሰብራለሁ ብሎ ይፎክራል በላይ አንተ ሳይ እኔም በደንብ ተዘጋጅቻለሁ። ኢትዮጵያ ጉራ ምናምን ኢትዮጵያኖች አይወዱም፣ በተግባር ማሳየት ነው። ፈረሱና ሜዳ ውድ ነው ታያላቸው አልኳቸው። እውነት ነው። ያ የሚያመልከው አምላክ እግዚአብሔር ረድቶን ያልኩት ቃል ፈጽሜ ከ23 ዓመት በኋላ እድሜም 23 ነው ሪከርድ ሰብሬ መጣሁ። ታሪክ ባጭሩ ይመስላል። እንገርም ነው፣ ደስ የሚል እንትን አለው። እንደው በኋላ ላይ መለስበታለሁ ብዬ ነበር። ድሉን ካሸነፈ በኋላ በላይነህ ለእነ ፕሮፌሰር ልንገራቸው ና ምንጊዜም ኢትዮጵያ እያለ ይጨፍር ነበረ እና ያንም ቪዲዮ መጨፈሩን ያየው ቪዲዮ ከተቀረጸ በኋላ ነው እንደ ጨፈረ ያስታወሰው።
እውነት ነው አይደል? አዎ ምን ጊዜም ኢትዮጵያ ይያልኩ ይዘል ነበር። አዎ መልካም መለሳለሁ ወደ አንተ ፕሮፌሰር። እንግዲህ እናንተ አንድ የዲያስፖራው ማህበረሰብ አካል ናችሁ፣ ተወክላችሁ መጣችሁ እዚህ የተለያዩ በጎ ተግባራትን እያደረጋችሁ ነው እና የዲያስፖራው ማህበረሰብ ካሁን በፊትና አሁን ላይ እንደው ለሀገሩ እያደረገ ያለው አስተዋጽኦ፣ ለሀገሩ ያለውን ፍቅር እንዴት ያውታል? ይህ በጣም ሰፊ ጥያቄ ነው፣ ግን ተገቢ ጥያቄ ነው። እንግዲህ በሀገር አሜሪካ ያለነው ዲያስፖራ ቁጥራችን በነገራችን ላይ በየአመቱ የሚጨምር ነው። ምን ያህል ቢባል ጥናቶችም ተደርገዋል። በኤምባሲ ደረጃ ማስተርስ ፒኤችዲ በሚሰሩ ኢትዮጵያኖች ተመራማሪዎች ሁሉ ጥናት አድርገዋል። እንዲያው ከስ ከሚለውን ማዕቀፉ ልስጥህና በጣም ዝቅ አድርገህ ስትገምተው ግማሽ ሚሊዮን፣ በጣም ለጥጠው ደግሞ 1.5 ሚሊዮን ሁሉም ይለዋሉ። አንዳንዶች ሞዴሬቶቹ 1 ሚሊዮን ኢትዮጵያኖች አሜሪካ ይኖራሉ ማለት ነው። በጣም አክቲቭሊ ትዊተር ካምፔን፣ አሁን 23ኛው ትዊተር ካምፔን ላይ ደርሰናል። ኮንግረስና ሴኔት ላይ ኢትዮጵያ ላይ በተለይ አሁን ያለው ጫና ለመመከት በሰፊው እየሰራ እንገኛለን። ሴኔት ላይ ሬዞሉሽን 97 አሳልፈዋል። አሁን ደግሞ እችን ሰሞን በኢትዮጵያኖች ብርታት ለማቀዝቀዝና አጀንዳውን ገፋ አድርገውታል። የታችኛው ቤት የተወካዮች ምክር ቤት ሀውስ ኦፍ ሬፕሬዘንታቲቭስ ሬዞሉሽን ሀውስ ሬዞሉሽን 445 ተቀምሞ ተቀናብሮ በኢትዮጵያ ወዳጆች በኢትዮጵያ ጠላቶች ልበልህ በደንብ ተዘጋጅቶ ኢትዮጵያ ላይ ነው የማይባል ተጽዕኖ ለማድረግ ይሰራ። እሱ ላይ በርትተን እንታገላለን። በየዩኒቨርሲቲው የኢትዮጵያ ተማሪዎች ማህበርን እንዲቋቋሙ እናደርጋለን። ይህንን ሁሉ እየሰራ እንገኛል። ወንድሜ ከስፖርትና ከበጎ አድራጎት ነው ታዋቂው ሄሮ አትሌታችን በላይነህ እና ለምንድን ነው የምሰጥህ? ይሄን እንመስላለን ግን ይህን መስለን ስንንቀሳቀስ በህብረት ነው የምንንቀሳቀሰው ወይስ ችግር አለን ወደሚለው ለመምጣት ነው። ችግር አለን። ችግር አለን ማለት አብዛሃኑ ኢትዮጵያ ብሎ የሚቆረቆር የሚያለቅስ ኢትዮጵያን ሀገራችንን ወገናችንን በአካል ብንለይም ሀገራችንን ልባችን ውስጥ አንጠልጥለን ምንኖር ነው 24 ሰዓት በተቻለን በቅንነት ለመስራት እንሞክራለን። አይ ኑሬ ብቻ ብሎ የሚከተልም አለ። አይ እኔ የምፈልጋት ኢትዮጵያ እስካልመጣች ድረስ ደግሞ ያለችዋል ኢትዮጵያ በጽኑ እቃወማለሁ ብሎ የሚነሳ አለ። ጸረ ኢትዮጵያ ትግሉ ይህን ይመስላል። ነቀላል አይደለም ማለት ነው። ስለዚህ ከሁሉ አቅጣጫ ነው ምን ተጠቅመው ነው ሁሉ የሚንቀሳቀሰው ስንል፣ አሁን ያው ሶሻል ሚዲያ አለ፣ እንደ ጥሩ አይደለም። ሁሉ ነገር ኦንላይን ነው። ሚስኢንፎርሜሽን አለ። በደንብ ታልሞ ገንዘብ ተመድቦበት የሀገራችን ገጽታ በሚያጠለሽ ሁኔታ የአንድን የተወሰነ ግሩፕ ሆነ ደጋፊ አጀንዳ ከፍ አድርጎ የሌላውን ጥሎ ሀገርን በሚጎዳ ሁኔታ ሁሉ ትግሉ ይሄ ነው አይባልም። ራሱን የቻለ ጦርነት ነው። ወንድሞቻችን አንድ ጥይት አንድ ሰው ያለ ወታደር ወይ አንድ ሰው ይገላል እንደሚባለው ህይወታቸውን እየገበሩ ነው። እኛ ደግሞ በቁጭት ምንድን ነው የምንለው? እኛ ሱን አደረግን ለሀገራችን ነው ብልህ ጥሩ ሞሮለስ የኖር ዝም ብለን ያለነው በሚል ተቆጭተን የተነሳን ነው። እና እንዲህ የሚያስብ ዲያስፖራ አለ። በሌላ በኩል ደግሞ ተጻራሪ አቋም ወስዶ ፍትጊያ ነው። እስከ አሜሪካ መንግስት ድረስ ይደርሳል፣ እስከ ፓርላማ ኮንግረስ ድረስ ይደርሳል፣ የጆ ባይደን አስተዳደር ድረስ ይደርሳል። ትግላችን እዛ ድረስ ነው። ገንዘብ ያለዋል የተደራጀ፣ የሌለን ደግሞ ከራስ እየቀነሱ የሚደረግ ብዙ ትግሎች አሉ። ቀላል አይደለም። ጥይት ብያለሁ፣ አንድ ሰው ጥይት ይገላል ብያለሁ። ግን ሚስኢንፎርሜሽን ህዝባችን እዚህ ያለው ስነ ልቦናው ሰላም እንዳያገኝ ጥሩ እንቅልፍ እንዳይተኛ ታልሞ የሚሰራ ስራ አለ። እሱን ለማምከና ለማስተካከል ደግሞ ራሱን የቻለ ለረለ በጣም ሰፊ እንቅስቃሴ የሚያስፈልገው ነው። ይሄ እንግዲህ ነው። ስለዚህ ብዙ ፈርጅ ነው ትግሉ ማለት ነው። ይሄ እንግዲህ አንዱ ትግል ነው። ሌላው ደግሞ እኛ የምንለው እየታገልንም አገር መርዳት አለብን ብለን የተነሳ ነው። ስንታገል እኮ ጀንበር ይመሻል፣ ይነጋል፣ ይሄዳል። ሳምንት ይመጣል፣ ይሄዳል። ወር ይመጣል፣ ይሄዳል። ሀገራችን አይናችን እያየ የተንሸራተተች መፍቀድ የሌለብን ወደ ኋላ ስትሄድ ሀገር ሳለች ነው መታገል በሚል ይኸው ከራስ ሁሉን ቲኬቱን ችለን እያንዳንዱ ገንዘብ አዋጥተን ጎፈንድሚ ካምፔን አድርገን ጥሩ ጥሩ ኢትዮጵያኖች የሚተባበሩትን ለምነን ጥትን ብለን ይኸው በሁለት ቲም ተደራጅተን ሰሜንና ደቡብ ኢትዮጵያ ከመጣን በኋላ ተንቀሳቅሰን ወገናችን የተጎዳውን ለማየት በቅተናል። እኛ አላማችን ምንድን ነው? ሌላውም እኛን አይተው እንደ በጎ ቢያስብ ለሀገሩም እየታገለ ያው ጸሩ ጸር ነው፣ ግን ለሀገሩም ያስበው ደግሞ ይሄ ሳይኮሎጂካል እና የሚዲያው ጦርነት አለ።
ሳንነሳ ሁለቱን መስራት አንችልም ወይ ነው ያቀናጀ። በዛ መልክ ሌሎች ማይተው እንዲቀሳቀሱ ነው ምኞታችን። ኢትዮጵያዊ ያው እንደምናቀው ሲሞት ነው እንት ነው እንደተባለው እነት ነው። እስካለን ድረስ ባይቷር ሆነን ቁጭለን ማየት ዋጋ የለውም። መቆርቆር ማልቀስ መድበን እንቅልፍ ማጣት በቂ አይደለም። ሁሉም እያንዳንዱ ቢወረውር ከትግሉ ጀምሮ እንደገና ደግሞ ማቴሪያል ገንዘብና ምንና ማቴሪያል አሰባስቦ ቢያደርግ ችግራችን ይቀረፋል። መንግስትም ስራውን ይሰራል፣ መንግስትንም አገዘን፣ ህዝባችንንም ረዳን ማለት ነውና በዛ መንፈስ ነው እየተንቀሳቀስን ያለውና የዲያስፖራው የኛ ኮሚኒቲ መልካችንም ይሄን ይመስላል። ዳይቨርስ ነን ለማለት መልካም መለሳለሁ። እስኪ ወደ እሱ ልምጣ። ወይዘሮ ፍርዶስ ሀገር በእናት መሰላለች አይደል? እንግዲህ ባልሳሳት እናት ነው ትብ ያስባለው እና ሴት ሆኖ ከሀገር ውጭ እየኖሩ እንደው ለሀገር መታገል ያለው ስሜት ሴት ሆኖስ ውጭ ሀገር ሆኖ ኢትዮጵያ የሚለውን ስም ማቀንቀን ስለ ሀገር ማሰብ በተለይ በሴትነት እንዴት ነው የሚገለጸው? ምን አይነት ስሜት አለው? እኔ የሁለት ልጆች እናት ነኝ፣ ሴትም ነኝ። በሴቶች ጉዳይ ነው የሚሰራ። እናት ማለት ሀገር ማለት ነው። እኔ ራሴን እንደ ሀገር ነው ማየው እና እኔን የሚጎዳ ነገር ሀገሬን ይጎዳል። በዛ አይን ነው ማየው። ኢትዮጵያ ላይ የሚሰነዘረው ነገር እኔን እየጎዳኝ ነው እና የሚደረጉ ነገሮች በሙሉ ፐርሰናል ነው የምወስደው። እኔን ዳይሬክትሊ አታክ የሚያደርገኝ ነገር ነው እና አገር ስላለችን ነው የመጣ ነው። ቢከፋም ቢለማም የተወለድንበት ሀገር በመኖሩ ውጭ የምንጠራ አሜሪካኖች ተብለን አይደለም፣ ኢትዮጵያን አሜሪካንስ ነው የምንባለው እና እዛ ባለሁበት ጊዜ እዛ እኖራለሁ እንጂ እዚህ ነው ያለሁት። ኢትዮጵያዊነት ከባድ ክብደቱ ምንድን ነው? ትንሽ ነገር ኢትዮጵያ ጫፏ ነካ ሲደረግ እኛ እዛ ሆነን እናቶችም ኢትዮጵያውያኖችም ያመናል። ግን እዚህ ያለው ወንድሞቻችን እህቶቻችን የረሳን ይመስላቸዋል። አይደለም። እኛ 24 ሰዓት በስልክ አለን፣ በኢንተርኔት አለን፣ ኤምባሲ እንደውላለን፣ ስለ ሀገራችን ፎሎ እናደርጋለን። 27 ዓመት ሙሉ እኛ አገራችን ብሊድ ስታደርግ መንገድ ላይ ነው ያለ ነው። ስንጮህ፣ ስንሰለፍ፣ በየቦታው ስለ ሀገራችን እየተሰማን የኖርን ሰዎች ነን እና አሁንም ደግሞ ይህ ሁሉ ጥቃት ሲደርስ እኔ ፐርሰናሊ እንቅልፍ የለኝም። እውነት ለመናገር ለምን አገሬ ስደማ እንዴት ተደርጎ ነው እኔ እየደማሁ እንዴት እተኛለሁ? እንደዚህ ነው ማየት ኢትዮጵያ። ኢትዮጵያ ቃል የሌላት ማትገለጽ ሰብሳቢ ናት። ክልል የሌላት፣ ወሰን የሌላት፣ መስመር የሌላት ክፍት አገር ናት እና አገራችን ማንነቷ የታወቀው እኛ አሁን ተወልደን አይደለም፣ ከብዙ ሺህ ዓመታት በፊት ወርቃማ ተቀባይ ሰፊ አዛኝ አገር መሆኗ ከዘመናት በፊት የታወቀች ሀገር ናት እና እኔ ሀገሬን በዚህ መንገድ ነው ማያት። መልካም በላይነህ፣ ወደ አንተ ልምጣና አሁን ኦሎምፒክ እየተካሄደ ነው። እንደው ሀገርን ወክሎ በኦሎምፒክ ላይ መሳተፍ ምን አይነት ስሜት አለው? አንተም በኦሎምፒክ ላይ የተሳተፍክበት ጊዜ ነበር። በአትላንታ ወደ ባርሴሎና ኦሎምፒክ ለመሳተፍ ብትፈልግም በተለያዩ ምክንያቶች አልተሳተፍክም። ሀገርን ኢትዮጵያ የሚለውን ስም በዓለም አደባባይ በስፖርቱ መስክ መወከል ምን አይነት ስሜት አለው? ከዛኔ አንተ በነበርክበት ጊዜ ያለው ስሜት ምን ይመስል ነበር የሚለውን እስኪ ያስታውሰንና እጫውታል። አመሰግናለሁ። ይሄ ወቅታዊ የሆነ ነገር ስለሆነ ስለጠየቀኝ በዚች አጋጣሚ በተለያየ ሚዲያ መልካም እድል ብያለሁ። አሁንም በአዲስ ጣቢያ በአዲስ መዝናኛ ፕሮግራም ላይ አሁንም በቶኪዮ ያሉት ጀግኖች አትሌቶቻችን ሁላችንም ኢትዮጵያ ነው ዲያስፖራ ስም ሆኜ መልካም እድል ይቅናችሁ፣ በድል ይመልሳችሁ እንላለን። የሚያዩ ካለም በዛ በእውነት አገር ማለት ለእኛ እንግዳው ቅድም ይታችን ፍርዶስ እንዳለችው በእውነት ለእኔ ኢትዮጵያ ሀገር ማለት ልክ ላይክ ደምና እንደ ስጋ አይነት ነው።
ልትለዩ አትችልም። እና እኔ በአካል ልጆችን ለማስተማር አሜሪካን ነገሬ ያው እኔ በሩጫ ነው እዚህ ደረጃ ደረስኩት። ልጆቼ ግን መማር ጥሩ ትምህርት መማር ስላላቸው ከዚህ ሀገር ሄድኩ እንጂ በቃ የመንፈሴ ያለው እዚህ ነው። በጸሎትም በሚናስተባብረውም ኢትዮጵያ ለመርዳት ያቅማችን ላይ ሰላማዊ ሰልፍ የትኛውም ቢሆን ሲያደርግ ቆይቻለሁ። ስለዚህ አሁን አትሌቶች ምንድን ነው ያቺ ኢትዮጵያ በተለያየ ነገር በችግር በራብ ይሁን በጦርነት ይሁን በትኛ የምትጎሳቆለው ሀገራችን እናት የምትመስለው ሀገራችን በዓለም በሀያላኖች ሀገሮች አደባባይ ላይ ያቺ አረንጓዴ ቢጫ ቀይ ከፍ ብላ እንድትለወለብ ለዛች ሰላማዊ ጦርነት በጣም ይገርማል። ሪኬድ ከመስበሬ አካባቢ እና እግዚአብሔር ሆይ እርዳን ብዬ ጸልያለሁ። በጣም ጸልያለሁ ባለቤቴ። እኔ በውስጤ ለባለቤቴ አልነገርኩ። በውስጤ ያቺ የተወሰደብኝ ታሪካችን ጀግና አትሌታችን ሻምበል አበበ ቢቂላ በሮም ኦሎምፒክ ያው ጣሊያን ሊያጠቃን የመጣው አባቶቻችን አሳፍሮ የመለሷት በጦርነት በመወት ማለት ያ ነፍስ ዋጋ ነው የሚከፈለው። ወታደር እኔ ወታደር ምን ነኝ አትሌትንም ገብሬ ነኝ። ብዙ ነገር የተማርኩት ነገር አለ በዚህ ውስጥ። ስለዚህ ያ ወታደር የሚሞትላትን አበበ ቢቂላ በሰላማዊ ጦርነት ሁለተኛ ድል በሰላማዊ ጦርነት በሮም ኦሎምፒክ ላይ በባዶ እግሩ ያም ጥንካሬያችን ለማሳየት ያሸነፈበት ጊዜ ምን ጊዜ በዓለም ላይ ታሪክ ተተክሎ የቀረ ነገር ሁሉ ጊዜ አሁን ኦሎምፒክ በሚካሄድበት ጊዜ የማስታወቂያ ላይ ይሰራል። ለምን ባዶ እግሩ 42 ኪሎ ሜትር ሮጦ ያሸነፈ አትሌት በዓለም ላይ የለም። ያም ስሮጥ ሪኬድ ሰብሮ ነው ያሸነፈው። እና ስለዚህ ኦሎምፒክ በተነሳ ቁጥር እኛ የምንነው ያቺ ኢትዮጵያ አበበ ቢቂላ ከፍ አድርጎ ባንዲራችን ያለወለዋት ያ ነው የሚታይ። እየሮጥ ሰው ማናይም አንዳንዴ አትሌቱ አንዳንዴ አንተ ዙሪያ ሆነ ትጮሃልና እያሰበ ያለው ዛሬ አሸንፌ ያ የምንወዳት ሀገር ባንዲራችን ስትሰቀለ መውረድ የለበት ስትጠራ ማን እንደሆነ ያለ የምናስብ በቃ እዛ ከኦሬድ ጦርነት ውስጥ ገብተናል። ግራና ቀኝ ኋላ ምናምን የለም። በሰላማዊ ጦርነት አብረው የሚታገሩ እነሱ ለማስቀረት ነው የምንሮጠውና ያ ባንዲራችን ስትሰቀል ያው አትሌቶች ብቻ አይደለም የሚያለቅሱት ኢትዮጵያ ህዝብ ነው። ያ ምንድን ነው ሀገር ፍቅር የተነሳ ሀገር ባዶ ምድር ሳይሆን ኢትዮጵያ ህዝብ ፍቅር የተነሳ ነው የምናለቅሰውም ይህን የምንሮጠው። እንደዛ አድርግ እኔ በሚሮጥበት ጊዜ ብርም የለም ምንም የለም ለሀገር ነው የምንሮጠው። ሀገራችን ከፍ ብላ እንዲታይ በሀያላኖች ሀገር የታወቁት ሀብታሞች ሀገር ባንዲራችን በአሜሪካ ባንዲራ በአውሮፓ በየትኛው ከፍ ብላ ስትሰቀል ያች ሀገራችን ነው የምታስለቅሰን። የምናስበው ያ ነው የምናስበው የሀገራችን እና ስለዚህ ሀገር ማለት እኔ በቃ ቅድም እንደርኩን ደምና የስጋ አይነት ያለ ነገር ነው። አንዳንድ እንደው ባለቤት ለምንድን ነው አንተ እንደዚህ የምትውለው ለምን አለውንም ያለኝ ሀገር እሷ ናት ኢትዮጵያ ብቻ ናት እኔ ሀገር። መልካም ፕሮፌሰር ወደ እርስዎ ልምጣና እንግዲህ ሀገራችን ኢትዮጵያን በርካታ አስቸጋሪ ጊዜያትን እያሳለፈች ነው የሚገኘው። ለአብነትም ከምዕራባውያንና ከአሜሪካ በተለያዩ ጉዳዮች የሚደርሱባት ጫናዎች አሉ። ይህን ለመመከት ደግሞ መንግስት እንደ መንግስት ከሚያደርገው ባሻገር በተለያየ ዓለም ክፍል የሚኖሩ የኢትዮጵያ ዜጎች እናንተን ጨምሮ የተለያዩ ድምጾችን ስታሰሙ ተመልክተናልና ምን ውጤት ነበረው? ካሁን በኋላስ በምን መልኩ መሄድ አለበት? በተለያየ ሀገሪቱ ላይ የሚመጡ እንደዚህ የውጭ ጫናዎችን በተመለከተ በጣም ጥሩ ጥያቄ ነው። አሁን ሀገራችን ያለችበት ሁኔታ በጣም ወሳኝ እና አቋራጭ መንገድ ላይ ነው ያለ ነው። ቀጥታ ወደ ጥያቄ ልምጣና ኋላ ጨምርበታለሁ። ዳያስፖራን በተመለከተ ሪሊ አገርን አዳን በሚል መንፈስ እየተሰባሰበ ነው። በፊት በማወቅም ባለማወቅም በነበሩት ባለፉት መንግስታት የፖለቲካ ጫና አለ አይደለ? እኔ አርፌ ብቀመጥ በሰላም ጎመን በጤና ምንም አልሆንም እና ምን አገባኝ ብሎ ባይታወራነት አብዛኑ ኢትዮጵያዊ በቃ ኑሮውን ልጆችን ቤተሰቡን ይከታተላል ይኖር ነበር። አሁን ግን አገርን የማዳን ሁኔታ ነው። ዝም ብለህ የምታየው ነገር አይደለም። ሁላችንም እዚህ ቤተሰብ አለን፣ ተጋብተናል። ኢትዮጵያን ልባችን ውስጥ ቅድም እንዳልኩት ይዘን ነው የምንሄደው። ይሄ ሁሉ ስላለ ጥሩ ሁኔታ አለ። ጥሩ ሁኔታ ያለው ምን መሰለህ? ኢንጌጂንግ ወደ መሆን ደረጃ በደንብ በሰፊው እየገባ ነው። በፊት ጥቂት ብቻ ነበር የሚያደርጉት። አሁን ግን ኢትዮጵያ ላይ የሚደረገውንም ጫና ለመመከት ሆነም ሀገራችንን ለማዳን
ማገዝም ሆነ በደንብ ፕሮአክቲቭ በሆነ ሁኔታ ሰው እየተደራጀ ነው እየተደራጀ እኛም ኢትዮጵያ አገራችን አለንልሽ እያየን ጥቂቶች የተሳሳተ አጀንዳ ይዘው አገራችንን ሳንፈልግ ወደማንፈልገው ደረጃ ሲወስዱ ዝብለን አናይም። እንደም ኢትዮጵያ መንግስት ጥያቄ ነው የሚያቀርቡት። ማንኛውም መንግስት ኢትዮጵያ መንግስት የመመለስን አገሪቷን ደህንነት መጠበቅ ኃላፊነት አለበት ያለው መንግስት ማለት ነው። አሁን ባለንበት ሁኔታ ያለው መንግስት የሚደረገውን ማድረግ አገሪቷን ህልውና አንድነቷን ማስጠበቅ አለበት። ያንን ደግሞ በተመለከተ ዲያስፖራ ያለው የሀገር አደን የማደን ሁኔታ ነው እና እየደገፈ ይገኛል ማለት ነው። ዝም ብለን እኛ እንደ ባይተዋር አናየውም በማለት ነው። እና አገራችን ስትኖር ነው እኛ ምንለው። ስለዚህ ዲያስፖራው በዚህ መልክ በጣም እንትን እያለ ነው። እንግዲህ አሜሪካን በተመለከተ የአሜሪካ መንግስት ላይ ተጽዕኖ የሚያደርጉ ቡድኖችና ድርጅቶች አሉ። ይሄ በግልጽ የምናውቀው ነገር ነው። ሎቢ በማድረግ ፒአር በመስራት በመቀስቀስ የአሜሪካንን ዲሲዥን ሜከርስ ውሳኔ የሚሰጡ ከፍተኛ ባለስልጣናት አሜሪካን ሀገር ያው ያላቸው ስርዓት የተከፋፈለ ስልጣን ነው። ምክር ቤቱ ኮንግሬሱ አለ፣ ፕሬዚደንሲው አለ፣ ጁዲሻሪው ለብቻው አለ። ሁለቱም የተመጣጠኑ ቼክ የተደራረጉ ሚዛናዊ በሆነ ሁኔታ የተጠባበቁ ነው የሚሰሩት። በዛ አኳያ እንግዲህ እኛ የምንሰራውና የኢትዮጵያም ደግሞ ጥሩ አድርገው የማያው ወገኖች የሚሰሩት ስራ ኮንግረስ ላይ ነው ያተኮሩት፣ ምክር ቤቱ ላይ። እዛ ላይ በሚገርም ሁኔታ ኢትዮጵያ ላይ እስከ ሳንክሽን ድረስ እስከ ተጽዕኖ ኢኮኖሚክ ሳንክሽን ድረስ እንዲደረግ የማይሄዱበት መንገድ የለም። በሚያሳዝን ሁኔታ ያ እኮ ሲደረግ የእነሱንም ዘመድ ይጎዳል እኮ መንግስትን አይደለም፣ መንግስትን ብቻ አይደለም ማለት ነው። ኢትዮጵያ ከተባባል የትም እንኑር ሁላችን የሚጎዳ ነገር ነው። እና ያንን ለማምከን ያንን አይሆንም በሚል በቁጭት ተነስቶ ውጤታማ ለመሆን ደርሰናል። አረዝም ባህል ነው እንጂ ከስር ጀምሮ ብናይ የአሜሪካ መንግስት ኢትዮጵያ ላይ ተጽዕኖ እንዲያደርግ አሁን ያመፀው ሰሜን ኢትዮጵያ የሚገኘው ቡድን እንደ መንግስት በኩል ደረጃ ኢትዮጵያ ፌዴራል መንግስት ጋር እኩል ሆኖ እንዲነጋገሩ ያ ግጭቱ እንዴት ተጀመረ፣ በማን ተጀመረ፣ ለምን የሚለውም ወደ ጎን ተደርጎ ማለት ነው። ተግባብተናል። ያ ወደ ጎን ተደርጎ እንደገና የማገስ ሁኔታ በደንብ ይሰራ ነበር፣ አሁንም ይሰራል። ግን ያ ከሽፏል። አሁን ያ ፖሊሲ እና አቅጣጫ እንደማያስኬድ የአሜሪካ መንግስት ገብቶታል። ስለዚህ ይሄ ራሱ አንድ ድል ነው ማለት እችላለሁ። እንግዲህ ፋይናንሻል ሪሶርስ በቂ ከበቂም በላይ አለ በዛኛው ሳይድ፣ ያንን ለመቋቋም ተችሏል። አሁን ደግሞ ቀጥሎ ደግሞ መድረክ ተደርጎ ለመጠቀም የተፈለገው የተባበሩት መንግስታት ሴኩሪቲ ካውንስል ሰላም ካውንስሉን ደህንነትና ሰላም ካውንስል እሱ ላይም 6 በላይ ዝግ ስብሰባዎች ተደርገዋል። 7ኛው ኦፕን ሴሽን ተደርጎ ነበር ያለፈው ወር ጋዜጠኛ ናቸው። እና እሱ ላይም ትልቅ ድል ነው ኢትዮጵያ ያገኘችው። የታሰበው ይሄ 15 አባላት ያሉት ምክር ቤት እንደ ሜሴንጀር እንደ መልእክተኛ ሆና የተላከችው ጉዳዩን ለመጫርና አጀንዳውን ለማስጫር አየርላንድ ነበረች። አየርላንድ በኖርዌይ በኤስቶኒያ የመሳሰሉ ትናንሽ ሀገራት ተልእኮ በመግፋት የአሜሪካ መንግስት የእንግሊዝ መንግስት ፋክት ነው እኛ ኢትዮጵያ አሜሪካኖች ነን፣ ግን የአሜሪካን መንግስት ዝም አንልም፣ በደንብ እንወቅሳለን፣ ፊት ለፊት ትክክል አይደለም አዚ ኢትዮጵያን አሜሪካንስ ሀገራችን እየጎዳችሁ ነው እያልን እንታገላለን። እና ኢትዮጵያን የሚጎዳ ሬዞሉሽን ለማሳለፍ ሰፊ ካምፔን ተደርጎብናል። ሰፊ ካምፔን በአባይም ጉዳይ እንደዛው ፓራለል ነው። የሰሜን ኢትዮጵያ ጉዳይ እና የአባይም ጉዳይ መጨረሻ ኦፕን ያልኩት እሱ ነው። የሚደረገውን የተቃጣ ሁኔታ እጅ ላይ በመያያዝ በጠቀስናቸው አሁን እኛ ራሳችን የመጣ ነው 9 ነን፣ 13 ድርጅት ነው የምንወክለው። ያልመጡም አሉ። ኔክስት ታይም እንዲመጡ የምናደርገው ምንሰራው እሱ ነው። አንድ ላይ 30 ድርጅት በላይ አለን። እንደ አምብሬላ እንደ ዣንጥላ ቁጠረው ኮሊሽን ነው የምናደርገው። ምንድን ነው ህዝቡን እያደራጀን እያንዳንዱን የእኛ የህዝብ ተወካይ ኮንግረስ ውመን ወይ ኮንግረስ ማን ይሁንም በስልክ በአካል መሄድ አይቻልም፣ ምክንያቱም ኮቪድ ስለሆነ በስልክ በኢሜይል ባላሰለሰ ሁኔታ ኮንታክት እያደረግን ኢትዮጵያን ሪያሊቲ እንሰጣለን። ያ የተዛባው ሁኔታ እናስተካክላለን ማለት ነው። በዛ መልክ ሳክሲድ አድርገናል። የታሰበ የተደገሰ ብዙ ጉዳዮች ነበሩ፣ ኢትዮጵያ ላይ ተጽዕኖ ለማድረግ ከሽፏል፣ እግዚአብሔር ይመስገን ማለት ነው። አሁንም እየቀጠልን ነው።
ይሄ ባይተዋራነት አጥር ላይ ቁጭ ማለቱ እየቀረ ነው። በጣም ተደስተናል። እንቀጥላለን፣ እናሸንፋለን። እኛ አላማችን ላይ አይደለም፣ ኢትዮጵያ ነው የምናስቀድመው። መልካም። እንግዲህ ሀገራችን ምንም ትልቅ ፈተናን እያስተናገደች ብትሆንም በዚህ ውስጥም ሆና አንድነቷን የሚያስቀጥሉ በርካታ ነገሮች አሉ። በተለያዩ የዓለም ክፍል ያሉ ዜጎቿ ለሀገራችን አንድነት መቀጠል አለበት መሰራት አለበት ብለው ከሚያደርጉት ውስጥ የታላቁን ህዳሴ ግድብ ላይ ያደረው የነበረውን ርብርብ ማየት እንችላለን። ሌላው እንደው የሀገርን አንድነት ከሚያጠናክሩ ጉዳይ ወደ አንተ ልምጣና ሻምበል፣ ስፖርት ነው አይደለ? ምን ያክል አቅም አለው እንደው ስፖርት? እንዴት ይገለጻል? በስፖርትስ የሀገርን አንድነት ከማጠናከር አንጻር የሚለውን እስኪ እናንሳ። በእውነት ያው ስፖርት አካባቢ የስፖርት ራሱ መሪው ስፖርት ለሰላማዊነት፣ ስፖርት ለአንድነት የሚባል ቃሎች አሉ። ስለዚህ የሚገርም ቅድም እንዳልኩ ስፖርት መጀመሪያ ከሌላ ሀገሮች ዋል ሰላማዊ ጦርነት ነው። ውድድር ካደረግን በኋላ አሸናፊ ከታወቀ በኋላ እርስ በርሳችን እንኳን ደስ አላችሁ እንኳን ደስ አለ እንባባላለን። እንደው ሌላ እንደ ሌላ ነገር እንኳን የተያዩ ይገርማል። ያኔ በጣም ይገርመናል። ሀይልና ፖልተር ጋር እስከ ማማታት ነገር ደርሶ ነበረ። አትላንታ ኦሎምፒክ በነበረ ጊዜ ሀይለ መጨረሻ ያሸነፈውን በአፉን ማይክሮ ሰኮንድ ነው እንዲህ ብሎ የወሰደ እሱ አሸንፋለሁ ብለ ነበር። በኋላ ማጅራቱን እንደመታውና መዳላ እንዲጠቀማ ኢትዮጵያዊ በዓለም ኦሎምፒክ ተቀምጦ በቃ ከአንድ አመት ነው ሁለት አመት እንደተቀጣ ከዛ ሽልማቱ ውጭ እንደሆነ እናውቃለን። እና እስከዛ ደረጃ እንደው መገዳደል የለም እንጂ ያ የስፖርት ማለት ራሱ በአንድነት ሰላማዊ ጦርነት እንደሆነ ነው አንደኛው። ስለዚህ ለማሸነፍ እዚህ ሀገራችን አንድ እኛው ኢትዮጵያ በተለይ አንድነት የሚባለው ቃል አንድ ብንሆን ማንም የሚደፍረን ነገር የለም። ሀያላን ነው የተባለ ሀገሮች እንኳን ሊደረፍረን አይችልም። ኢትዮጵያኖች በጣሊያን በአውሮፕላን በዛ በዘመኑ የነበረው እኛ ምንም በሌለን ጊዜ በደንብ የታጠቀ የመጣውን አሳፍሮ የመለሰው አንድ ስለሆኑ ነው። አባቶቻችን አንድ ሆኑ። አንድነት ኃይል ነው። ስለዚህ አንድነት ውጭ ምንም አይነት ሌላ አማራጭ ለኢትዮጵያኖች የለንም። አሁንም ዙሪያው እንኳን እኛ ይሄው ነው ብለን ያልጠበቅናቸው ሰዎች እንኳን ኢትዮጵያ ለመድፈር ለራሳቸው እንኳን በቂ መከላከያ የሌላቸው ሰዎች አሁን አንድነታችን መሸረሸሩ ስለሚያውቁ አይደለም ክልላችን ገብተው መሬት የያዙት። ስለዚህ በጣም የሚያሳፍረው ይሄ ምንድን ነው እየሆነ ያለው? አንድ አለመሆናችን፣ እርስ በርሳችን መገዳደላችንና መከፋፈላችን ሰ ግርግር ለሌባ ይመቻል የሚባለ አይነት ነገር ነው። ስለዚህ በእውነት የሚሰሙ ኢትዮጵያኖች ሁሉ ከአንድነት ውጭ የሚጠቅመን ነገር የለም። እቺ ሀገር ለፖለቲከኞች ብቻ አይደለም፣ ለተወሰኑ ሰዎች ብቻ አይደለም። ኢትዮጵያ የኔም ናት ያንተም ናት የነሱም ነው የኢትዮጵያኖች ነው። ኢትዮጵያ ፖለቲከኞች ለጊዜ ሀገር ለመምራት እንጂ የሀገር ጉዳት እኔ ደርሰኛል መልካም ነገር እኔም ደርሶናል። ሁሉ ኢትዮጵያዊ ቤቱ ያላንኳኳ ሰው የለም። ስለ እኔ ታሪክ የሚናገር ለእኔ ምን እንደደረሰኝ የሚናገረው በመጽሐፍ ላይም ወይ ሌላ ደግሞ ይኖራል። ስለዚህ አንድ ሆነን ጠላታችን መመከት ነው ያለብን። በሜዳው ላይ እንኳን ስንወዳደር ቅድም ከስፖርት ጋር አያይዘ ነው የጠየቀኝ ቲም ወርክ የሚባለው ቡድን ወርክ አለ። ለምን? ጠላትን ለማስቀረት። ያ ማለት እኛ ሊያሸንፈን ባንዲራችን ከፍ ብሎ እንዲወለወል ላለማድረግ፣ አሸንፈ ራሳቸው ባንዲራ ከፍ ብሎ እንዲወለወል ለማድረግ፣ ተቃራኒ ወገንን ለማስቀረት መጀመሪያ አንድነት መፍጠር ያስፈልጋል። ቲም ወርክ አገራችን ታሸንፍ መጀመሪያ። ስለዚህ ሌላው ካስቀረን በኋላ እኛ እንዳናሸንፍ የሚያደርጉ የሚገዳደሩ ካስቀረን በኋላ አንደኛ መውጣት የሚችለው ጥሩ አቅም ያለው አንደኛ መውጣት ይችላል። ግን መጀመሪያ እኔ ካላሸነፍ አገረደች እኔ ቀድሞ መውጣት የለብኝ የሚል ይሄ ሀገር ሳይሆን እራስ ወዳድነት ነው። እንደዚህ አይነት በስፖርት እኛ አካባቢ የለንም። አንድነት ስራ ነው የምንሰራው። ማሸነፍ የሚችሉ እንዲያሸንፍ መጀመሪያ ባንዲራችን ከፍ ብላ እንድትወለውለም ነው የምንፈልገው። ስለዚህ ባለፈው በተደረገው ምርጫ ራሱ ኢትዮጵያ ሕዝብ በጣም ነው ያስደነቀኝ። በምርጫ ላይ እንደው በዚህ አጋጣሚ ጠቅስ ልለፍ በጣም ደስ ስላለኝ ያለቀስኩበትም ስለሆነ የጸለኩበትም ስለሆነ ኢትዮጵያ አይሆንላትም አይሳካ እርስ በርሳ እየተጋጩ ነው። ምርጫም በቃ አይሳካም ተብሎ እየተፈረደ እግዚአብሔር አምላክ ረድቶን ሕዝባችን በዝናብ ላይ በፀሐይ ላይ ልጅ ተሸክሞ ሌሊት እኩለ ሌሊት ድረስ
ምን ያህል ነጻነት እየተጠማ እንደሆነ ህዝባችን፣ ምን አይነት አንድነት እየፈለገን፣ ምን አይነት በምርጫ የሚመረጥ መሪ ሲፈልግ እንደሆነ አሳይቷል ህዝባችን። ይህ ሁሉ ዓለምን ይዘ ብዙዎቹን አሳፍሯቸዋል። በጣም ይሄ የሆነው ነገር እኔ የሚኖርበት አሜሪካ እንኳን ባለፈው አይታቸዋል፣ ፓርላማ ገብቶ እስኪደባደቡ ድረስ፣ መስታወት እስኪሰበሩ ድረስ በዋይት ሀውስ። ለዘመናትን ዲሞክራሲ ሀገር ነው የሚትባለው አሜሪካ እንኳን አገሬ፣ ግን በቀደሙ ምርጫ ያለው ነው። ስለዚህ ማን አሸነፈ? ኢትዮጵያ አሸነፈ ነው። ይህም ደግሞ በዚህ ቀውጥ ውስጥ ይህ እየሆነ እያየ ነው ያለ ነገር። አገራችን ትላልቅ ነገሮች እየተሰራ ከግድብ ጀምሮ በመስቀል አደባባይ በመሬት ውስጥ ይህንን ያህል ወይ ሺህ በላይ የሆነው ፓርቲ ተደርጎ የተመቸ ነገር ሲሰራ እያየ ነው ያለ ነው። ያም በዚህ ጦርነት ይዝ በዚህ ቀውጥ ውስጥ ግን ይሄ ጦርነት ከሌለ ሁሉ ኢትዮጵያኖች አንድ ስንሆን የሚሰደዱ አይኖርብንም፣ ደሃ አይኖርም። እግዚአብሔር ዝናቡ በወቅቱ ይሰጠናል። ስለዚህ እኔ የሚለምነው በቃ እግዚአብሔር መፍራት መጀመሪያ ፈሪሃ እግዚአብሔር ኖሪ። ክርስቲያን ሙስሊም ደሴት ናት ይባላል። ክርስቲያንና ሙስሊም ደሴት ነው ከተባለ እንዴት እንደዚህ እንገዳደላለን? እግዚአብሔር የሚፈራ ሰው ሰውን ያከብራል። ስለዚህ እግዚአብሔር በመፍራት ፈሪሃ እግዚአብሔር እንድኖረ እንፈልጋለሁ። እኔ መልእክት የሚያስተላልፈው ሌላው ደግሞ በቃ መንግስትን መታዘዝ፣ የተመረጠው መንግስት የሚለው መስማት ያስፈልጋል። ዓለም ዞር አይቻለሁ። ባካችሁ አንድ የሆነን ሀገራችን አሳድገ ልጆቻችን የተሻለ መምራት ለሀገራችን ለወደፊት በቴክኖሎጂ ትልቅ ነገር ያደርሳል። እንነጋገር፣ እንመካከር። አባቶች፣ ኢትዮጵያኖች፣ መንግስት ምንም ሳንራራቅ ዳያስፖራ ማልከዝ በኋላ እንራራቅም። ግንኙነት ድልድይ ፈጥረናል። የመጀመሪያ ልዑካን ነው ዳያስፖራም ለመንግስት ጋር መስራት የሚችልበት በቴክኖሎጂ በትኛው በሰላም ጉዳይ ለመስራት ቃል ተገባብተናል። ሌሎችን እንቀሳቀሳለን። ማድረግ የምንችለው ሀገራችን መዳት የምንችለው ሁሉ እንግዲህ እናንተ በማህበር ተደራጅታችሁ ተወክላችሁ እዚህ መጥታችሁ መልካም ነገር እያደረጋችሁ ነው እና ዲያስፖራው ለሀገሩ የሚያደርገውን እንደዚህ በጎ ነገር ወቅትን ወይም አጋጣሚን ጠብቆ ሳይሆን ዘላቂ በሆነ መልኩ ተቋማዊ መሰረት ኑሮት እንዲሆን ምንድን ነው የታሰበ ነገር ካለ የእናንተስ ተሞክሮ የሚሆን ከሆነ ይህንን እስኪ እንመልከት። በሚገርም ሁኔታ ባለሀብቶች አሉ። እኔ ስም መጥቀስ ተገቢ አሁን በሚዲያ በቅርብ የምናውቃቸው ሁሉም እያንዳንዳቸው የራሳችን ታሪክ የምናውቀው ሰው ይኖራል። እስከ 2000 አፓርትመንትና ብዙ ህንፃዎች 8 ፎቅ 10 ፎቅ ሁሉ የሚያከራዩ አሉ። 250 350 በላይ ጋዝ ስቴሽን ያለው ኢትዮጵያ አለ። ስሙ ልነግር ይችላለሁ፣ ጥሩ አይደለም እንጂ 3-4 ስቴት ያን አሉ። ባለሀብት አሉ ማለት ነው። ባንከሮች፣ ኢንቨስተሮች አሉ፣ ብዙ ሚሊዮን ብር ያገኙ ብዙ ሀብት ያላቸው እነሱ መጥተው ሀገራችን እንዲገነቡ እንፈልጋለን እና እነሱን ወደ መቀስቀስ እነሱ ልባቸውና ቀልባቸው ወደ ሀገር እንዲመጣ ነው እየሰራ ነው ያለ ነው። እሱ ላይ ናትኮ ነው የምንሰራው። ሀገራችን አንድ ደረጃ ላይ መድረስ አለባት። መንግስት የራሱን ፖሊሲ አውጥቷል፣ የሚደገፍ ነው። ሚድል ኢንካም ኢኮኖሚ የሚባለው ውስጥ በሚቀጥሉ 15 ዓመት እንድንደርስ በአንድ በኩል የጦርነት ነው፣ በአንድ በኩል ግን ህይወት መቀጠል አለበት። በተለይ መንግስት ኃላፊነት ያለው ፌዴራል መንግስቱ የሚዋጋው ዋጋል፣ ግን ሰላም ማስከበር መረጋጋትን ማምጣትና እንደገና ደግሞ መንግስቱ አገራችን አገር ሆና ቀን በቀን ህዝቡ ይጠይቃል ብዙ ነገር፣ ሰርቪስ፣ ህክምና፣ መንገድ ይጠይቅ፣ ያ ሁሉ ማካሄድ አለበት እና እኛ በዛ አኳያ ልጆቻችንም እያዩን ከኛ እየተማሩ እንዲመሩ ነው የምናደርገው። ምሳሌ ልሰጥ እችላለሁ። ሃንጋሪያኖች 100 ዓመት 110 ዓመት ጀምሮ ነው አሜሪካ መግባት የጀመሩት። ባይገርም ሃንጋሪ የምትባለው ሀገር ካለው ህዝብ በላይ ውጭ ያለው በዲያስፖራ ሃንጋሪያን ይበልጣል። ሀገራቸው በቢሊዮን ነው የሚልኩት። ያን ማድረግ እንፈልጋለን እኛ በትኩረት ሰጥተን ሀገራቸው መጥቶ እንዲሰሩ ባለሀብት እንዲሆኑ መንግስትንም እንጠይቃለን። የተመቻቸ ፖሊሲ እንዲቀርጽ እየተደረገ ነው፣ ተጀምሯል። ብዙ ሊቀረን ይችላል፣ ግን ዲያስፖራም ኤጀንሲ አለን፣ እናመሰግናለን። መረጃ የተለዋወጠን ህዝቡ እንዲመጣ ማድረግ እንፈልጋለን። ባይገርምን ብዙ ኮሚኒቲዎች አሉ፣ እንደ ሰርፕለስ በቢሊዮን የሚልኩ የቻይኒዝ አሜሪካን ኮሚኒቲ፣ የፊሊፒኖ አሜሪካን ኮሚኒቲ፣ የኢንዲያን አሜሪካን ኮሚኒቲ፣ የፓኪስታን አሜሪካን ኮሚኒቲ 2-4 ሚሊዮን ናቸው። አሜሪካ ነገር ጠንካራ ከመሆናቸው የተነሳ በሚገርም ሁኔታ ሴኔት ኮንግሬስም ሆኖ እንደኛ ታግለው ሳይሆን እኛ ጀማሪዎች ነው፣ ወለል ብሎ በር ይከፈትላቸዋል። ሀገራቸው ላይ አንድ አይነት ነገር ኢሹ ሀገራቸው የሚጎዳል ሲመጣ ወዲያው የሚያስቆሙት። እኛ ምኞታችን መመኘት ጥሩ ነው፣ ግን ምኞት ባዶ ሆኖ ይቀራል በተግባር ካልተደገፈ።
እኛም ጥረታችን ያን ማድረግ አለብን። አሁን ኢትዮጵያን አሜሪካን ፖለቲካል አክሽን ኮሚቴ በቅርቡ ግሌኔክስ አቋቁሟል። እዛ ውስጥም አለው የሚመሩት ወንድምና ቶ ኢትዮጵያኖች ጎበዝ ጎበዞች አሉ፣ እየሰራን ነው። ያንን ማሳደግ መቻል አለብን። ገንዘብ በብዛት ወደ ሀገራችን እንዲፈስ ማድረግ አለብን። እርግጥ አንዳንዴም ባለፉት ጥቂት ዓመታት ከቡና የበለጠ ገንዘብ በዶላር ወዲህ ገብቷል ሀገራችን። እሰይ የሚያሰኝ ነገር ነው። ነገር ግን ያንን በብዙ እጅ እንዲሆን እንፈልጋለን። ልጆቻችን እዛ ባይተዋር ሆነው አሜሪካ የሚባል ውቅያኖስ ሀገር ነው ሰምጠው እንዲቀሩ አንፈልግም። ሀገራቸው እየመጡ ባህላቸውን፣ ሀገራቸውን፣ ታሪካቸውን የሚያኮራ ታሪክ ነው ያለን። የትናንት ሀገር አይደለንም እኛ። ሌላውን ሀገር ዝቅ ለማድረግ አይደለም እንዲሁ እንዲታወቅልኝ ይፈልጋለሁ። ነገር ግን ነን በቃ በጣም መጠራራት የለብን ፋክት ነው። እግዚአብሔር ይመስገን ብሎ ይሄ ጸጋ አለን ማለት ነው። ያንን ማድረግ እንፈልጋለን እና ብዙ ብዙ እቅድ አለን። ሪሊ ማጠቃለያ እንደ መልእክትም ይሁንና በተለይ ዲያስፖራው ማህበረሰብ የሀገርን አንድነት ከማጠናከር አንጻር በሚያደርጉት የተለያየ ድጋፎችም ተሳትፎም ሊሆን ይችላል እና ከአሁን በኋላ በምን መልኩ መቀጠል አለበት የሚለውን እንደ መልእክት ከእርስዎ እንስማ። አንድ ላይ ሆነን ለዚች ሀገር እናስብላት። ብዙ ዲያስፖራ በተለይ ሴቶች፣ ብዙ ምሁራን ሴቶች አሉ እና ወደ ሀገራቸው እንዲያስቡ በተለይ በደረሰው ጥቃት ትልቅ ካውንስሊንግ ያስፈልጋል። የሜንታል ኢሹ በጣም ተፈጥሯል። ልጆች ኮንፊውዝድ ሆነዋል። እናቶች በጣም ዲፕሬሽን ላይ ናቸው ያሉት ከቤታቸው ተፈናቅለው እና ብዙ ካውንስሊንግ ሰርቪስ የሚሰጡ እህቶች አሉ አሜሪካን ሀገር ውስጥ እና ነጮችን ብናመጣ የቋንቋ ፕሮብሌም ሊኖር ይችላል። ግን በራሳቸው ቋንቋ ወደዚህ አስበው ተደራጅተው መጥተው እነዚህን እህቶቻቸውና ህጻናትን ወደ ኖርማል አስተሳሰብ የሚወሰድበትን መንገድ እና የእነሱ በተማሩት መንገድ ኤክስፒሪየንሳቸውን ተጠቅመው እነዚህን ሰዎች የማዳን ሁኔታ ስራ እንዲሰራ እኔም እሱን ነው በጣም ፎከስ ማድረግ የምፈልገው። ተመልሼ ያየሁት ነገር በጣም ከፍተኛ ነገር ነው። በቀላል የሚታይ ነገር አይደለም እና ወደፊት ዳያስፖራ ሁሉን ነገር ወደኋላ ትተን ይችን ሀገር እናስብ ነው ምለው። መልካም። እኛም ጊዜያችሁን ሰጥታችሁ ከኛ ጋር ቆይታ ስላደረጋችሁ ከልብ ነው የምናመሰግነው። ክቡራን ተመልካቾቻችን ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ከዲያስፖራ የሰላም ጓድ አባላት ጋር የነበረን ቆይታ ይህን ይመስላል። ስለ ሀገራቸው ፍቅር፣ ስለ ሀገራቸው አንድነት መጠናከር፣ ለሀገራቸው በጎ የሚያስቡ ዲያስፖራ አካላትን ወክለው እዚህ በሀገራችን የተለያዩ አካባቢዎች በመንቀሳቀስ የተለያዩ በጎ ተግባራትን ሲያደርጉ ነበር የነበረው። ከኛ ጋር ይህን የመሰለ ቆንጆ ቆይታ አድርገዋል። በእናንተ በተወደዳችሁ በተከበራችሁ ተመልካቾቻችን ስም ምስጋናችሁ ይድረስ እንላለን። ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ሌሎች ፕሮግራሞች ይቀጥላሉ። በእኛ በኩል ጨረስን። መልካም ጊዜ።